سلام سلام እንዴት ናችሁ? አራዲስ ነኝ። ዛሬም ማዛሬ በሌላ ርዕስ ተመልሶ መጣል። ዛሬ ደግሞ ምን ወያየው እንደምታስተውስ በባለፈው ኤፒሶድ ስለ ኮንቫይድ ኦራል ኮንትራሴፕቲቭስ ማለትም የሚዋጥ ክሊኒኮች ሆኖ በየቀኑ የሚወሰዱ እንዲሁም ደግሞ ለአንድ ወር እርግዝናን የሚከላከሉ መድኃኒቶች ማለት ነው። ስለዚህ ስለነሱ መድኃኒቶች ስነግራችሁ ነበርና በባለፈው ስለ ኮንቫይድ ነበር። ኮንቫይድ ማለት በውስጣቸው ኤስትሮጀንንም ፕሮጀስትሮንም የተባሉትን ሆርሞኖች የሚይዙ መድኃኒቶች ማለት ነውና ያው እነዚህ ሆርሞኖች ደግሞ በጣም ለሴት ልጅ በጣም አስፈላጊ የሆኑ ሆርሞኖች ናቸው። እርግዝና እንዲፈጠር የተፈጠረ እርግዝና ደግሞ እንዲቀጥል የሚያደርጉ ሆርሞኖች ናቸው። ነገር ግን መጠናቸው በሚበዛበት ጊዜ ደግሞ እርግዝና እንዳይፈጠርም የመከላከል ነገር አላቸው ማለት ነው። ስለ እነዚህ ነገሮች ስነግራችሁ ነበር ማለት ነው። ዛሬ ደግሞ የምናወራው ፕሮጀስትሮን ኦንሊ ፒልስ ስለሚባሉት ማለትም በውስጣቸው ፕሮጀስትሮን የተባለውን ሆርሞን ብቻ የያዙ ማለት ነው። ስለነሱ ነው የምነግራችሁ ማለት ነው። እነዚህ መድኃኒቶች ቀጥታ ወደ አማርኛ ለመተርጎም ከብዶኛል። ነገር ግን አይ ቲንክ በተለምዶ የሚታወቁት የሚያጠቡ ሴቶች ሊወስዷቸው የሚችሉ የሚዋጥ ኪኒን በሚባል ይመስለኛል። ምክንያቱም ከዚህ በፊትም እንደነገርኳችሁ ኮምባይንድ ኦራል ኮንትራሴፕቲቭ የሚባለውን ወይም ባለፈው ስናወራበት የነበረው ሁለቱንም ሆርሞን የሚያገናኙትን ማለት ነው የሚይዙትን ማለት ነው የሚያጠቡ ሴቶች እንዲወስዱት አይመከርም። ይሄኛው ግን ዛሬ የምነግራችሁ መድኃኒት ደግሞ የምታጠቡ ሴቶችም መውሰድ የምትችሉት መድኃኒት ነው ማለት ነው። ስለሱ ነው የምናወራው። እስካሁን ድረስ እማዛሬን ሰብስክራይብ ያላረጋችሁ ሰዎች ሰብስክራይብ ማድረጋችሁ እንዳትረሱ። ቪዲዮ ደግሞ እንደሚመቻችሁ እርግጠኛ ነኝ። ስለዚህ እስቲ ላይክ በማድረግ እንጀምረው፣ ሼር አድርጉት። ብዙ ጠቃሚ ነገሮች ነው ዛሬ የምነግራችሁ። ልክ እንደተለመደው ፕሮጀስትሮን ኦንሊ ፒልስ ማለት ምን ማለት እንደሆነ ጀምረን ምን አይነት ሰዎች ናቸው መውሰድ የሚችሉት፣ መውሰድ የማይችሉ ሰዎች ምን አይነቶች ናቸው፣ እንዲሁም ደግሞ ሊፈጥሩ የሚችለው የጎንዮሽ ጉዳት ምንድን ነው፣ እንዲሁም ከተለያዩ መድኃኒቶች ወደዚህኛው መጀመር የምትፈልጉ ከሆነ ወይም መቀየር የምትፈልጉ ሰዎች በምን ያህል ጊዜ ውስጥ ስራው እንደሚጀምር በአጠቃላይ ከሌላ አይነት መድኃኒት ወደዚህ መቀየር ፈልጋችሁ ሊሆንም ላይሆንም ይችላል። ኤኒዌይስ ግን መድኃኒቱ ስትጀምሩት በምን ያህል ጊዜ ውስጥ ነው ስራ የሚጀምረው የሚሉትን ነገሮች ሁሉ እነግራችኋለሁ ማለት ነው። እስከ ቪዲዮ የመጨረሻ ድረስ አብራችሁኝ ቆዩ። እንደምታስቡት ባለፈው ካለው መድኃኒት ጋር ተመሳሳይነት አለው። ስለዚህ ያም ደግሞ ምንድነው አወሳሰዱ በየቀኑ ነው መወሰድ ያለበት። ነገር ግን የምንወስድበት ጊዜ በጣም ተመሳሳይ ሰዓት መሆን አለበት። ለፕሮጀስትሮን ኦንሊ ፒልስ ሲሆን ጊዜውን ሰዓቱን መጠበቃችን በጣም ኢምፖርታንት ነው። እንደውም ከዚህ በፊት ከወሰድንበት ለምሳሌ ትላንትና ወስደን ዛሬ ስንወስደው ከአራት ሰዓታት በላይ ልዩነት ከሆነ ያ ማለት ምንድነው በቀን አንድ የሚወሰደው ብያችኋለሁ። ማታ ለምሳሌ አራት ሰዓት ላይ ትላንትና ወስደነው ዛሬ አራት ሰዓት መውሰድ ሲጠበቅባችሁ ከዘገያችሁ ከአራት ሰዓት ላይ ሳትወስዱት ቀርታችሁ ለምሳሌ 8 ሰዓት 9 ሰዓት ላይ ብታስታውሱ ወይ 10 ሰዓት ላይ ብታስታውሱ እንደ ሚስድ ፒልስ ነው የሚቆጠረው ወይም እንዳልተወሰደ ነው የሚቆጠረው ማለት ነው። ስለዚህ ለሚቀጥሉት 2 ቀናት ባካፕ ሜትድ ወይም ሌላ ተጨማሪ እርግዝና መከላከያ መንገድን መጠቀም ግድ ይሆንባቸዋል ማለት ነው። ስለዚህ የዚህን ያህል ሰዓቱ ላይ ጥንቃቄ ማድረግ ይኖርባቸዋል ማለት ነው። እንዴት ነው ይሄ ፕሮጀስትሮን ኦንሊ ፒል ስራውን የሚሰራው ወይም ፋንክሽኑ ምንድን ነው የሚለውን ስንመለከት ልክ እንደ አብዛኛው የእርግዝና መከላከያ መንገዶች ሁሉ የመጀመሪያው የሚሰራበት መንገድ ኦቭሌሽን የምንለው ማለትም ከኦቫሪ እንቁላል ወደ ማህፀን የመለቀቅ ሁኔታውን ማለት ነው፣ ያ እንዳይፈጠር በማድረግ ነው። ሁለተኛው ደግሞ ሰርቫይካል ሙከስ የምንለው ወይም የማህፀን ፈሳሽ። ቪዲዮዎቼን እስካሁን ድረስ የምታያቸው ከሆነ በእርግጠኝነት ይህ ነገር በጣም ኢምፖርታንት እንደሆነ ትረዳላችሁ። እና የማህፀን ፈሳሹን ሁኔታውን በመቀየር ነው። ያ ማለት ወፍራም፣ በቀላሉ ስፐርም ደግሞ አልፎት የማይገባ አይነት ኮንሲስተንሲ እንዲኖረው በማድረግ ነው ማለት ነው። ሶስተኛው የሚከላከልበት መንገድ ደግሞ ኢንዶሜትሪያል ላይኒንግ የምንለው ማለትም የማህፀን ግድግዳ። ምክንያቱም የማህፀን ግድግዳ በየወሩ እርግዝና ይፈጠራል ብሎ ይዘጋጃል። ስፐርምና እንቁላል ከተገናኙ ሄዶ እዛ ግድግዳ እንዲጣበቅና ምቹ የሆነ ሁኔታ እንዲፈጠርለት ይዘጋጃል ማለት ነው። ሶ ይህ ሆርሞናል ኮንትራሴፕቲቭ ደግሞ አሁን ምናችሁ ኪኒን ደግሞ ያ ነገር እንዳይሆን ኢንዶሜትሪየም ላይኒንጉ ወይም የማህፀኑ ግድግዳ ቲን ሆኖ ወይም ስስ ሆኖ እንዲቆይ ያደርጋል ማለት ነው። ሶ በእነዚህ መንገዶች ነው እርግዝና እንዳይፈጠር የሚከላከለው ማለት ነው። ምን ያህል ኢፌክቲቭ ነው የሚለውን ስንመለከት ደግሞ አንዲት እናት ጡት እያጠባች ከሆነ የምትጠቀመው እስከ 99.9% እስከ እንደውም የሚለው ቁጥሩ ማለት ነው 99.97% ነው የሚለው እና ያ ማለት በጣም የመከላከል አቅሙ ከፍተኛ ነው ማለት ነው። ምንድነው በትክክል ፐርፌክትሊ እየተጠቀመች ከሆነ ፐርፌክት ዩዝ የምንለው በየቀኑ ጊዜውን ጠብቆ ያለምንም ስህተት የምትጠቀመው ከሆነ
ስለሆነ ማለት ነው። ፒካሊዝም ምንለው ማለትም አንዳንዴ ሰዓት ያዛባች የተሳሳተች ምናምን ከሆነ ደግሞ 99% የመከላከል እድል አለው ማለት ነው። ሶ ብረስት ፊድ ያረጋችሁ ወይ ጡት ያጠባች ከሆነ ማለት ነው። ጡት ለማታጠባ እናስ ደግሞ perfectly የተጠቀመችው ከሆነ እስከ 99% ልክ እንደቀድሙ ማለት ነው የመከላከል አቅም አለው ማለት ነው። ጡት ያጠባች ካልሆነና በትክክል ደግሞ ማትጠቀሙ ከሆነ ሰዓቱ ምታዛባው ከሆነ ደግሞ ጠቀሜታው ትንሽ ይቀንሳል። ያ ማለት ከ90% እስከ 97% ሊወርድ ይችላል ይላል ማለት ነው። ሶ በጣም ስተት ምታበዙ ከሆነ 90% ማለት በጣም ወርዷል ማለት ነው። ከ99% ነገሩን የመስራት እድሉ ማለት ነው። ሶ ያን ያህል እንትን አለው ግን ጀነራሊ ስናየው በትክክል የምንጠቀመው ከሆነ እስከ 99% እርግዝና ሊከላከል ይችላል ማለት ነው። ያ ማለት ከመቶ ይሄንን ከሚጠቀሙ ሴቶች ውስጥ አንዷ ብቻ ናት እርግዝና ሊፈጠር የሚችልበት እድል ያላት ማለት ነው። ሶ ይሄ በጣም ሰፊ የሆነ ኤፊሽንሲ እንዳለው የሚያሳይ ነገር ነው ማለት ነው። ይሄንን መዳሪት መጠቀም የማይችሉ ሴቶች እነማን ናቸው የሚሉትን ስንመለከት አንደኛ ነገር የጡት ህመም ያለባቸው ካንሰር ሊሆን ይችላል ወይም ሌላ እጢ ሊሆን ይችላል ያለባቸው ሰዎች ባይጠቀሙት ይመከራል ማለት ነው። ከዚህ በተጨማሪ የልብ ህመም ያለባቸው ሴቶች፣ የጉበት ህመም ያለባቸው ሴቶች፣ አሁን ላይ የጉበት ህመም ያለባቸው ሴቶች ማለት ነው፣ ከፍተኛ የሆነ የደም ግፊት ያላቸው እንዲሁም ለስትሮክ የተጋለጡ። ያ ማለት ስትሮክ ማለት ራስን እስከ መሳት የሚያደርስና በጣም ከፍተኛ ህመም እንደሆነ ታውቃላችሁና እዛ ደረጃ ድረስ የታመሙ ሰዎች ከሆኑ ባዮስክስ ነው የሚመከረው ማለት ነው። ከዚህ በተጨማሪ የጉበት ኤንዛይሞችን የሚጠቀሙ መድኃኒቶችን የሚወስዱ ሰዎች፣ ያ ማለት ብዙ መድኃኒቶች ናቸውና ለመግለጽ ይከብዳል፣ ግን ጀነራሊ ማንኛውንም አይነት መድኃኒት የምትወስዱ ከሆነ ስለምትጠቀሙት የእርግዝና መከላከያ ከህክምና ባለሙያ ጋር መመካከሩ ይጠቅማል። ምክንያቱም እንደምታስቡት ይሄ መድኃኒት የሚወሰደው የሚዋጣውና መጨረሻን ፕሮሰስ የሚደረገው ወይም አብዞርብ የሚደረገው በጉበት በኩል ስለሆነ እነሱን ኤንዛይሞች የሚጠቀሙ ሌሎች መድኃኒቶችን እየወሰዳችሁ ከሆነ ያው አገልግሎት የመስጠት እድሉ ይቀንሳል ማለት ነው። ስለዚህ እንደዚህ አይነት ማንኛውም አይነት መድኃኒቶች የምትወስዱ ከሆነ ከህክምና ባለሙያ ጋር መመካከር ይኖርባችኋል ማለት ነው። ከዚህ በተጨማሪ ሉፐስ የምንለው የኢሚዩኒቲ ችግር ነው። ያ ማለት በተለያየ ምክንያት የራሳችን ኢሚዩኒቲ የራሳችንን ኦርጋኖች አታክ ሲያደርግ ወይም ደግሞ ሲጎዳ ማለት ነው። በዚህ ህመም የሚሰቃዩ ወይም የሚታመሙ ሰዎችም ይህንን መድኃኒት እንዲወስዱት አይመከርም ማለት ነው። እንደ ማንኛውም መድኃኒት ሁሉ ይህንን ፕሮጀስትሮን ኦንሊ ፒል የሚባሉትን የእርግዝና መከላከያ መውሰድ የራሱ የሆነ የጎንዮሽ ጉዳቶች ይኖሩታል ማለት ነው። ያው ሆርሞናል የሆነ የእርግዝና መከላከያ መንገድ ስለሆነ የወር አበባ መዘበራረቅ ወይም ደግሞ ስኬጁሉ እንደ ድሮ ያለመሆን፣ የሙድ ቼንጅስ የምንላቸው ባህሪ መቀየር ሳይሆን በቃ ስሜታችን የመለዋወጥ ነገር፣ ጭንቀት፣ እንደዚህ አይነት ነገሮች የመፈጠር ነገር ሊኖረው ይችላል። ራስ ምታት ሊያመጣ ይችላል። የማዞር ስሜት ሊያመጣ ይችላል። በጣም ያልከፋ እስከሆነ ድረስ ማለት ነው፣ ችግር የለውም። የከፋ ከሆነ ግን መድኃኒቱን ማቆምና ወደ ሕክምና ባለሙያ ጋር መሄድ ይመከራል ማለት ነው። ከዚህ በተጨማሪ የማቅለሽለሽ የማስመለስ ስሜት፣ የጡት ላይ ህመም፣ ያ ማለት በጣም ከፍተኛ ህመም ሳይሆን ከፔሪድ ጋር ተያይዞ እንደሚመጣው አይነት ምቾት የሌለው ነገር እንደሱ አይነት ህመም ሊፈጥር ይችላል። የሆድ ቁርጠትን ሊያመጣ ይችላል። ነገር ግን ያው መድኃኒቱን እየወሰዳችሁ ስትሄዱ እና ከመድኃኒቱ ጋር ሰውነታችሁ እየተለማመደው ሲሄድ ደግሞ እነዚህ ምልክቶች እየቀነሱ እና እየጠፉ ነው የሚሄዱት ማለት ነው። ነገር ግን እነዚህ ምልክቶች በከፍተኛ ሁኔታ የሚታዩባችሁ ከሆነ እና በጣም የሚረብሻችሁ አይነት ከሆነ ከህክምና ባለሙያችሁ ጋር መነጋገር እና መድኃኒቱን ማቆም ይመከራል ማለት ነው። ስላወሳሰዱ ቅድም ነግሬያቸዋለሁ፣ በየቀኑ ነው የሚወሰዱት። እዚህ ጋር ምስሉን አስቀምጬላችኋለሁ። ከጀርባ ምልክት ይኖረዋል መጀመሪያ ያለባችሁ ቦታ፣ ከዛ ጀምራችሁ በትክክል በየቀኑ መውሰድ ነው ማለት ነው። ስትወስዱ ደግሞ በተመሳሳይ ሰዓት መሆን አለበት። እንዳልኳችሁ መውሰድ ካለባችሁ ሰዓት 4 ሰዓት እና ከዛ በላይ ከዘገያችሁ እንዳልወሰዳችሁት ነው መቁጠር ያለባችሁ። ስለዚህ ለሚቀጥሉት 2 ቀናት ወይም 48 ሰዓታት ተጨማሪ የእርግዝና መከላከያ መጠቀም ይኖርባችኋል ማለት ነው። ለመውሰድ ካሰባችሁ ይህን መድኃኒት ቤስት ታይም የሚባለው ፔሪዳችሁ ከመጣ በኋላ ባሉት የመጀመሪያዎቹ 5 ቀናት ውስጥ መውሰድ ነው። ይሄ ጊዜ የተመረጠበት ምክንያት እርግዝና የመፈጠር እድሉ በጣም ዝቅተኛ የሆነበት ወቅት ስለሆነ፣ እንዲሁም ደግሞ ሩቲኑን ጠብቆ ከዚህ በኋላ የሚመጣውን የፔሪዳችሁንም መዘበራረቅ ነገሩንም የመቀነስ ነገር ስለሚኖረው በዚህ ሰዓት ብትወስዱ ይመከራል ማለት ነው። ነገር ግን ከዚህ ጊዜ ውጪ እርግዝና እንዳልተፈጠረ እርግጠኛ ከሆናችሁ ወይም ቴስት ከወሰዳችሁ በኋላ
በማንኛውም ሰዓት መጀመር ትችላላችሁ። ከሌላ መድኃኒትም ወደዚህ ስዊች በመታረቁበት ጊዜ በማንኛውም ሰዓት መጀመር ትችላላችሁ። ነገር ግን ፔሪድ ከመጣ በመጀመሪያዎቹ 5 ቀናት ውስጥ ካልሆነ ምን መሆን አለበት ማለት ነው? ካልሆነ ለሚቀጥሉት 2 ቀናት ሁሌ የተጨማሪ እርግዝና መከላከያን መጠቀም ይኖርባችኋል ማለት ነው። ምክንያቱም ይሄ ነገር ሙሉ ለሙሉ ከእርግዝና መከላከል የሚጀምረው ከ2 ቀናት በኋላ ስለሆነ ማለት ነው። ስለዚህ ይሄንን ጥንቃቄ ማድረግ ይኖርባችኋል ማለት ነው። ይሄንን መድኃኒት የሚመሰድ የሚኖሩት ጥቅሞችና ጉዳቶች ደግሞ እንመልከት ማለት አድቫንቴጅና ዲስአድቫንቴጅ። ምክንያቱም ማንኛውም ነገር የራሱ የሆነ ጥቅምና ጉዳት ስላለው ማለት ነው። ጥቅም ሳይሆን ደካማ ጎንና ጠቃሚ ጎን እንመልከት ለማለት ያለው። ሶ ከጠቃሚ ጎኖቹ ስንጀምር አንደኛ ነገር ለማርገዝ ብትፈልጉ ስታቆሙት በአጭር ጊዜ ውስጥ እርግዝና ሊፈጠር ይችላል። ያ ማለት ዲሌይ የማድረግ ነገሩ በጣም ዝቅተኛ ነው። ቀጣይ እርግዝና የመፈጠር እድሉ ማለት ነው የመፈጠር እድሉ የመቀነስ ሁኔታው። ያ ማለት ፒሉን ወይም መድኃኒቱን መውሰድ ካቆማችሁ በፍጥነት እርግዝና የመፈጠር እድል አለ ማለት ነው። ይሄ ትልቅ አድቫንቴጁ ነው። በማህፀን ግድግዳን ካንሰር እና ፐልቪክ ኢንፍላማቶሪ ዲዝም ብለው ማለትም ከማህፀን ጋር ተያይዞ በሚፈጠሩ ኢንፌክሽኖች ምክንያት የሚመጣ ህመም ነው። እነዚህ ነገሮች ሪስካቸውን የመፈጠር እድላቸውን እንደሚቀንስ ጥናቶች ያሳያሉ ማለት ነው። ሌላው በጣም ትልቁ አድቫንቴጁ ደግሞ ጡት የምታጠቡ እናቶች ከሆናችሁ በጡት ወተት ላይ ምንም አይነት ኢፌክት የለውም። ሌላው ከኤስትሮጅንን ከመውሰድ ጋር ማለት ባለፈው ያወራናቸው በተለይ ከኤስትሮጅን ጋር የተያያዙ ሳይድ ኢፌክቶች አሉ። እነሱን ነገሮች በጣም ይቀንሳል ማለት ነው። ምክንያቱም ይሄ ፕሮጀስትሮን ብቻ በውስጡ ስላለ ከነሱ ጋር ተያይዘው የሚመጡ የጎንዮሽ ጉዳቶችን በሙሉ በደንብ ይቀንስልናል ማለት ነው። ሌላኛው ይሄኛውን ደግሞ አድቫንቴጅ የሚያደርገው ነገር ደግሞ የስኳር ህመም ያለባቸው ሰዎች፣ ኤች አይ ቪ ፖዚቲቭ የሆኑ ወይም ኤች አይ ቪ ያለባቸው ሰዎች እንዲሁም ደግሞ የሚያጨሱ ሰዎችን ቢሆኑ ይህንን መድኃኒት መውሰድ ይችላሉ። ወደ ዲስአድቫንቴጅ የምንለው ወይም ደካማ ጎኑ ስንሄድ አንደኛው ነገር በጣም ማስታወስን ይጠይቃል። እንዳልኳችሁ በየቀኑ ጊዜውን ጠብቆ ሰዓቱን ተጠብቆ የሚወሰድ ነገር ስለሆነ የመጀመሪያው ዲስአድቫንቴጁ ምንድነው? በጣም ጊዜ መጠበቅን እና ማስታወስን ይጠይቃል። በየቀኑ የሚደረግ ነገር ስለሆነ ትንሽ ማስታወስን ስለሚፈልግ እሱ የመጀመሪያው ዲስአድቫንቴጁ ነው ማለት ነው። ፒሉን የማትወስዱበት ሰዓት የለም ማለት፣ ሁሌም ያንን ፒል መውሰድ ይኖርባቸዋል። ሌላው ከኤች አይ ቪ እና ከመሳሰሉ ከሌሎች የአመራዘር በሽታዎች አይከላከልም። ስለዚህ ይሄም ሌላኛው ዲስአድቫንቴጅ ሊሆን ይችላል ማለት ነው። አወሳሰዱ ላይ ሌላ መጨመር ያለበት ነገር ብዬ የማስበው ሚስድ ፒልስ ወይም ደግሞ ከረሳችሁ ምን ማድረግ እንዳለባችሁ ነው። አንዲት ሴት 3 እና ከዛ በላይ ሰዓታትን መውሰድ ከነበረባት ሰዓት ከዘገየች በፍጥነት የረሳችሁን ፒል መውሰድ አለባት። ከዛም በኋላ ግን ለቀጣዮቹ 48 ሰዓታት ወይም 2 ቀናት ተጨማሪ የእርግዝና መከላከያ መጠቀም ይኖርባታል ማለት ነው። ከ3 ሰዓት በታች ከሆነ ግን ችግር የለውም፣ ባስታወሳችሁ ሰዓት መውሰድ ትችላላችሁ ማለት ነው። ግን በጣም ሰዓቱ ላይ ጥንቃቄ ማድረግ አለባችሁ። ከዚህ በተጨማሪ አንዳንዴ ከወሰዳችሁ በኋላ ባለው የመጀመሪያ 2 ሰዓት ውስጥ ካስመለሳችሁ መድኃኒቱን እንዳልወሰዳችሁ ነው መቁጠር ያለባችሁ። ስለዚህ ድጋሚ መድኃኒቱን መውሰድ ይኖርባችኋል ማለት ነው። ድጋሚ ወስዳችሁ በተደጋጋሚ ማስመለስ እና እንዲሁም ደግሞ ዲያሪያ ወይም ማስቀመጥ ህመም የሚገጥማችሁ ከሆነ ደግሞ መድኃኒቱን እንዳቆማችሁ ወይም ሚስ እንዳደረጋችሁ በመቁጠር ለቀጣይ ደህና ከሆናችሁ በኋላ መድኃኒቱን መጀመር ትችላላችሁ። ነገር ግን አንደኛ መድኃኒቱን ለምታቃርጡበት ሰዓት ሌላ የእርግዝና መከላከያ መጠቀም ይኖርባችኋል። መድኃኒቱን መውሰድ ከጀመራችሁ በኋላ ደግሞ ላሉ 2 ቀናትም ተጨማሪ የእርግዝና መከላከያ መውሰድ ይኖርባችኋል ማለት ነው። ሶ ሚስ በምታደርጉበት ጊዜ በተለያየ ምክንያት ይህንን ነው ማድረግ ያለባችሁ ማለት ነው። ስለ ፕሮጀስትሮን ኦንሊ ፒል ወይም ደግሞ ጡት እያጠቡ ያሉ እናቶች መውሰድ ስለሚችሉት ነገር ግን የሚዋጥ ወይም የኪኒን መድኃኒት ይህን ያህል ነው ያዘጋጀሁላችሁ። ምናልባት የረሳሁት ነገር ወይም መግለጽ የነበረብኝ ነገር ካለ ከስር ኮመንት ላይ እንደተለመደው አስቀምጡልኝና ሌላ ጊዜ ደግሞ መጥቼ እነግራችኋለሁ ማለት ነው። ቪዲዮውን ስለተመለከታችሁ ስላያችሁት በጣም አመሰግናለሁ። ጥሩ ነው ብዬ አስባለሁ። ስለዚህ ላይክ፣ ሼር፣ ሰብስክራይብ ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ ስለምን ጉዳይ እንዳወራላችሁ እንደምትፈልጉ ደግሞ እንደተለመደው ኮመንት ላይ አስቀምጡልኝ። በቀጣይ ቪዲዮ እስከምንገናኝ ድረስ ቻው ቻው።